ሰላም ወገኖች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል። እዚህ ጋር የጆሮ ጌጥ ነው ዛሬ የምንሰራው። ቢድስ አለኝ፣ ዋየር እና ጃምፕሪንጎች አሉኝ። እዚህ 20 ጌጅ ነው 20 ጌጅ ነው ዛሬ የምንጠቀመው፣ ሲልቨር ነን ታርኒሽ እና እዚህ ጋር ደግሞ ማርከር አለኝ። አሁን የምንሰራባቸው ቱልሶች አሉ እዚህ ያው የምታውቋቸው ናቸው። ማስመሪያ አለኝ። ይሄን ነው በቃ ለዛሬ የምንፈልገው ለምንሰራው የጆሮ ጌጥ። ከዚህ በፊት ይሄ ለዚህ ቻናል አዲስ የሆናችሁ ወገኖች ስለ ቱልስ ስለ ዋየር እና ስለ ተለያየ ነገር ማወቅ ከፈለጋችሁ ከዚህ በፊት የለቀኩት ቪዲዮ ላይ አለ። ምክንያቱም የምንጠቀምባቸው ዋየር ወይም ሽቦች አይነታቸው የተለያየ ስለሆነ ሳይዛቸው ይሄንን ማወቁ በጣም ስለሚጠቅም ነው። ወደ ዛሬው ስንሄድ እዚህ ጋር 20 ጌጅ ዋየር አለኝ። አሁን ስትሬት እያደረኩ ነው። ከዛ በኋላ እንደምታዩት ወደ 15 እቆርጣለሁኝ። እዚህ ጋር 15 ሴንቲሜትር ሁለት እቆርጣለሁ ለሁለቱ ጆሮ የሚሆን ማለት ነው። ምክንያቱም በአንድ ላይ አንድ ሳይዛቸው እኩል እንዲሆን ማለት ነው። አብሮ ቆርጦ መስራቱ ጥሩ ነው። ከዛ በዚህ ባዘጋጀሁት ማርከር ቲር ድሮፕ እንሰራለን ማለት ነው። ተከታተሉኝ። እንደዚህ ቲር ድሮፕ ከሰራን በኋላ እኩል ምልክት እናደርግበታለን። ምክንያቱም እዛ ጋር ራፕ ስለምናደርግ ማለት ነው። ሁለቱም አሁን በእኩል ቦታ በአንድ አይነት ቦታ መታጠፍ ስላለበት ነው። ከዛ ያንን ቦታ ከያዝኩ በኋላ አንዱ ረዘም ያለ ቢሆንም ችግር የለውም። ምክንያቱም ሁሉ ጊዜ እንቆርጣለን፣ ሁሉ ጊዜ ተረፍ ስናደርግ የምንፈልገውን ያህል ከራፕ የምናደርግም ከሆነ ከጠመጠን በኋላ ሽቦን የቀረውን መቁረጥ እንችላለን። አንድ ሁለት ጊዜ ነው እንደዚህ ያዞረውና እቆርጠዋለሁ። ከቆረጥኩ በኋላ ሲቆረጥ የወጣ ሽቦ ካለ ካስተካከልኩ በኋላ ወደ ጎን እንደዚህ ወደ እንደ 90 ዲግሪ ወደ ጎን ጥፍ አደርግና በጣቴ እንደዚህ ለክቼ በዚህ በ6 ስቴፕለር በሁለተኛው ትልቁ ከትልቆቹ ከትንንሾቹ ሁለተኛው ስቴፕ ማለት ነው። በሁለተኛው ስቴፕ ሉፕ ሰራለሁ። ምክንያቱም በሁለተኛው ለዚህኛው ከሰራው ለዛኛው እንደዛው ነው። ልክ እንደዚህ በምታዩት ሁኔታ አስተካክዬ እኩል መሆኑን ሁለቱም ሳይዙ ትክክል መምጣቱን ቼክ ማድረግ አለብኝ። በተቻለ መጠን አይደንቲካል መሆን ስላለበት ነው። ልክ ያኛውን ራፕ እንዳደረኩኝ ይሄንንም እንደዚሁ ጠመጥምበትና ትርፉን እቆርጣለሁ። በጣም ቀላል ነው። በማንኛውም አይነት ቢድ መስራት ትችላላችሁ። ልክ እንደዛኛው 90 ዲግሪ ወደዚህ ካጠብኩ በኋላ በሉፕ መስሪያ በሁለተኛው አዙሬ ጠቀልለውና እንደዚህ ሉፕ ሰራለሁኝ። አሁን አንድ ፓርት ተዘጋጅቷል፣ የሁለቱም ጆሮ ማለት ነው። ሁልጊዜ አጠገብ ለአጠገብ ይዘን እኩል መሆናቸውን ማረጋገጥ አለብን። ከዛ እዚህ ጋር ሄድ ፒን አለኝ እና ያዘጋጀሁት ይሄ ቢድ አለ። ከዛ እሱን በዚህ በተመሳሳይ ሳይዝ በሁለተኛው ስቴፕ ማለት ነው እንደዚህ ሉፕ እንሰራለን። ያው ሉፕ ከዚህ በፊት አሰራሩን ብዙ ስላያችሁ ቀላል ነው፣ ማየት ነው የሚያስፈልገው። ከዛ አሁን እችን ትንሽ አንድ ሁለት ጊዜ እንደዚህ ያዞረዋለሁ።
የአንዱ ጆሮ ቤድ ሬዲ ነው ማለት ነው። በኋላ አሴምብል እናደርገዋለን ሁሉንም የሁለቱንም ጆሮ ከጨረስኩ በኋላ ማለት ነው። በጣም ቀላል ነው፣ ማንም ሊሰራው የሚችለው ነው። የሁለተኛውንም በተመሳሳይ ሁኔታ እንደዚሁ 90 ዲግሪ አድርገን ከዛ ሉፓችንን እንሰራለን ማለት ነው። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ወገኖች ቻናላችንን ቤተሰብ በመሆን ተቀላቀሉ እያልኩ ጋብዛችኋለሁ። ይህ ቻናል ወገኖችን ለመርዳት አንዳንድ ነገር መስራት የሚፈልጉ ሰዎች ምናልባት አንድ የስራ የቢዝነስ አይዲያ ይሆናል በሚል የማውቀውን ለማሳወቅ ነው። ቻናሌን ሰብስክራይብ ያረጋችሁ፣ ላይክ ያረጋችሁ፣ ኮሜንት ያረጋችሁ ብታበረታቱኝ የበለጠ ብዙ ያዘጋጀኋቸውን ፕሮጀክቶች ማቅረብ እችላለሁ። እንደምትጠቀሙበትም ተስፋ አደርጋለሁ። ስለምታረጉም ስለምታበረታቱኝም ደግሞ እጅግ አድርጌ አመሰግናለሁ። አሁን የሁለተኛውን ጆሮ ቤድ ጨርሰናል፣ አለቀ ይሄኛው። ከዛም በኋላ መገጣጠም ነው። በጃምፕሪንግ ነው የምናያይዘው። ይሄንን የኢሪንግ ሁክም አለኝ፣ ልጥፉ ነው ያለኝ። ምክንያቱም ረዘም ያለ ጌጥ ስንሰራ ከላይ ልጥፍ ቢሆን የበለጠ ያምራል። በጣም ረዝሞ እንትን አይልም። ጃምፕሪንግን መጀመሪያ ከፍታለሁ። ከዛ በኋላ እንደዚህ በውስጡ ከታችና ከላይ በሁለቱ ውስጥ አስገባና በተሰራው ቲር ድሮፕ፣ ምክንያቱም ዋናው ዓላማ መሀል ላይ እችን ቢርስ ማንጠልጠል ነው። ከዛም በኋላ ጃምፕሪንጉን እንዘጋዋለን። የሁለተኛውንም ጆሮ እንደዚሁ ሰርተን እናዘጋጃለን። ይሄኛው መጀመሪያ መጨረስ እንችላለን። የጆሮ ጌጡን የልጥፉን ይሄ እንትን አለው ማንጠልጠያ ቦታ አለውና በዛ በኩል ሌላ ጃምፕሪንግ አስገባና ሁለቱን አያይዛለሁ። ይሄ ያለቀውን ፓርትና የጆሮ ጌጡን የጆሮ ልጥፉን በአንድ ላይ እናያይዛለን። እቺ መጀመሪያ ቲር ድሮፕ ላይ የሰራናት ሉፕ በዚህ ጃምፕሪንግ ውስጥ ትገባለች ማለት ነው። ከላይ በኩል ደግሞ የጆሮ ልጥፉን ያለው አሁን የጆሮ ጌጣችን የአንድ ጆሮ አልቋል። ቼክ እናደርገዋለን። ሁሉ ነገር መስተካከሉ በደንብ መንጠልጠሉን ሁሉ ነገር እንደምንፈልገው መሆኑን ቼክ እናደርጋለን። ይሄ እኔ እንደምፈልገው አይነት ሳይዝ ነው የሰራሁት። ያው መጠኑ እንደዚህ እንዲሆን ስለፈለኩ ነው። ተለቅ አድርጌ ማሳጠር ከፈለጋችሁ ቲር ድሮፑን አጥር ማድረግ ትችላላችሁ። እሱ መጀመሪያ በማርከሩ ላይ ስትጠመጥሙ ይሄ ሁለቱ ክሮስ የሚያደርግበት ቦታ ላይ ጫን ብላችሁ ቲር ድሮፓን ጠበብ ማድረግ ትችላላችሁ፣ በተለይ በትንሽ ጨሌ ስትሰሩ። ይሄ ግን ረዘም ያለ ራሱ ቲር ድሮፕ ነው ቢድሱ ራሱና ለዛ ከሼፑ ጋር የሚሄድ አርጌ ለመስራት ፈልጌ ነው። ልክ እንደ መጀመሪያው ይሄኛውም እንደዚሁ በጃምፕሪንግ እናያይዘዋለን። ያው እንደመጀመሪያው በቃ አርገን እንጨርሳለን ማለት ነው። ይሄ ልጥፉን የኢሪንግ ሁክ ካያያዝን በኋላ በሌላ ጃምፕሪንግ አለቀ ማለት ነው። ስለተከታተላችሁ ወገኖቼ በጣም አመሰግናለሁ። እንደዚህ አይነት ጌጣጌጦች እየሰራችሁ መሸጥ ትችላላችሁ፣ ጊፍት መስጠት ትችላላችሁ፣ ለራሳችሁ ማጌጥ ትችላላችሁ። ገና ብዙ ማሳያችኋለሁ። እናንተ ብቻ እየመጣችሁ ኢንጆይ አርጉ፣ ተከታተሉ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። ለወገኖች እንዲደርስ ደግሞ ሼር አድርጉ። በጣም ጆሮ ጌጣጌጥ መስራት በጣም ወዳለሁ፣ የኔ ሆቤ ነው እና በቃ ጆይን አድርጉኝ። እናንተም እየሰራችሁ ደግሞ ፖስት ብታደርጉ ደስ ይለኛል። ብትተውልኝ ሜሴጅ ማየት ፈልጋለሁ።
በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።